በለስ ድርሰት አዳም መጣ በለስ ክፍል አንድ የረፈደ ጠዋት ነው። ገነት ላይ ለሊት የወረደው ጉም ግን ገና አልተነሳም። እየተጠመለመለ አድራሻ ወደማይታወቅ አቅጣጫ የሚሰርበውን የጊዮንን ወንዝ ተከትሎ ጥቁር አረንጓዴ ደን ላይ የተዘረጋው አመልማሎ የመሰለ ጉም ላይሰደድ ላይተን የትም ላይሄድ የማለ ይመስላል። የወንዙ መነሻ በታላላቅ የሾላ የዝግባና የጽድ ዛፎች በስፋት ተከቧል። ግራና ቀኙን በደማቅ ቅጥልጣ የተሸፈኑ ደርባባ ኮረብታዎችና ተራራዎች አሉ። ትልቁ ደብር ላይ ወጥቶ ለተመለከተ በስተግራ በኩል የጊዮን ወንዝ በዝምታ የሚገባበትን ስፋቱን በአይን መመተር የሚከብድ ትልቁን የጻናን ሐይቅ ያያል። ወንዙ ወደ ሐይቁ ከሚገባበት ስፍራ ጀምሮ የአይን እግር እስከሚደርስበት ርቀት የሐይቁን ደርዝ ክፈፍ ያቀፈው ጭጋግ የተተበተበባቸው የአረንጓዴ ተራሮች ሰልፍ ነው። እየረፈደ ሲሄድ ወንዙን ተከትሎ ከሚወርደው በአየር ላይ ከተንጠለጠለው ሰፊ የጉም ጎዳና ብዙ ተኖ ረፋድ ላይ የሚቀረው እየተጠመለመለ የሚወርደውን የጊዮንን የሙጥኝ ያለ እንደ እንቁ የሚፈልቅ ካፊያ ተደግፎ የሚያልፈው ቀጭን የጥጥ መቀነት ነው። ከርቀት ደግሞ በሁሉም አቅጣጫ መልኩ የማይለይ አጎበር የወደቀበት የመሰለ ለመሰወር የሚያሽቃብጥ አድማስ አለ። ሰማዩ ላይ መልካቸው የተለያየ የሚያምሩ እንግዳ ወፎች ወዲያ ወዲህ ይበሩበታል። እነዚህም የክንፋቸው ስፋት የሚያደናግር የላባቸው ቀለም ህብር የሚያፈዝ ነው። ከጊዮን ወንዝ መነሻ ብዙም ሳይርቅ ቀጭን ጢስ ወደ ሰማይ ይነሳል። ይህን ጢስ አየር ላይ ከተዘረጋው ጉም የሚለየው የአረጋጉ ፍጥነትና ዕድሜው ነው። እየረፈደ ፀሐይ እየቀናች ስትሄድ ወንዙን የሚከተል የሚመስለው ጉም ይተንና እየተቻኮለ ከመሬት የሚያርገው ይሄ ስስ ወተታማ ጢስ ብቻ ይቀራል። አንዳንድ ቀን ከሰማይ መሃል ወደ ምድር ወተት የሚያንዠርዥር ይመስላል። ጢሱ የሚነሳበት ስፍራ በአረንጓዴ፣ በቢጫ፣ በሐምራዊ፣ በቀይ፣ በሌሎችም ቀለማት ኅብር ውስጥ የተነከረ ነው። ጠቅላላ የደኑ ላይና ታች በወፎችና በአራዊት ቅዳሴ አብዷል። ከነዚህ ሁሉ መሳጭ ተክሎችና አነሁ ላይ የተፈጥሮ ጣዕመ ዜማዎች ዘልቃ የምትታይ የሐመልማልና የቀለም ድንብል የመሰለች የቅጠሎቿና የፍሬዎቿ ኅብረት ዐይንና ልብ የሚስብ ዛፍ አለች። ከሌሎቹ መለየቷን ለማሳየት ዐይነት ሳይሆን አይቀርም ዙሪያዋን በአትክልተኛ የተከረከመ የመሰለ ሪም አለ። ዛፏ ከላይ እስከ ታች ዐይን በሚማርኩና ጠረናቸው በሚመስጥ ፍሬዎች ከዓመት ዓመት ትሸፈናለች። ከዚች ዛፍ ፍሬዎች ግን ማንም በፍጹም ለቅሞ እንዳይበላ እግዜር በተባለ በዋናው ኃላፊ ተከልክሏል። ምድርና ሰማዩን የሞሉት አዋፋትና እንስሳት እንኳን በላይም ሆነ በታች በዛፉ አጠገብ ሲያልፉ ወይም ከስሯ ከሚነሳው የሞቀ ውሃ ለመታጠብ ሲመጡና ሲሄዱ እንዳላዩት ሁሉ ሆነው ነው። እላዩዋ ላይ ቢያርፉ እንኳን ከውስጣቸው ፍሬውን ወቅተው ወይም ነክሰው ጣዕሙን እንዲያዩ የሚገፋፋቸው ስሜት ወይም ጉጉት ከውስጥ እንደሚባለው ከውስጥ አልተፈጠረላቸውም። ዛፏ ተካይ አላት፣ ተንከባካቢ አላት፣ የሚበላት ግን የለም። እርጅና የሌላት፣ ወጣትነት የሌላት፣ አንድ ቀን ብቅ ባለችበት መልኳ ለረጅም ጊዜ የቆየች ናት። እዚህ ዛፏ የተተከለችበት አካባቢ እንደ አሸን ከሚፈሉት እንስሳትና አራዊት ሌላ ሁለት የሰው ፍጡራን ይኖራሉ፣ አንድ ሴትና አንድ ወንድ።
ሴቷ ሄዋን ወንዱ አዳም ይባላሉ። እዚህ ላለው ተፈጥሮ የበላይ ገዢዎች ሲሆኑ ከቁጥጥራቸው ውጭ እንድትሆን ሰፊ መብት የተሰጣት ብቸኛ ተክል ዛፏ ብቻ ናት። የበለስ ዛፍ ይሏታል። ብዙ ብዙ ዘመን አልፏል። ደፍሮ ሊበላት ቀርቶ ደፍሮ የነካት አልነበረም። ሄዋን ከእንቅልፏ ስትባንን አዳም ከጎኗ የለም። በዚህ ሰሞን በተለይ ለሁለት ጠዋቶችና ለሁለት ምሽቶች ሊገልጹት በማይችሉበት ምክንያት ይጠፋፋሉ። ያው አጋጣሚ መሆን አለበት። ከተኛችበት ሳር ላይ ፊቷን እያበሰች በተለይም ዓይኖቿን እየጠራረገች ተቀመጠችና ዙሪያዋን አየች። የለመደችው የንጋት ጸጥታ፣ ዙሪያዋን አጭር እንግጫና እንደ ልሁጫ ጸጉር የተለጠሰ ለስላሳ ሳር የለበሰ ሜዳ ነው። ትንሽ ሲመሽ ከአንድ ነብር ጋር እዚህ ድረስ እየተጫወተች እንደመጣችና እሷ እዚሁ ተዳክማ ለማናወዝ ስታርፍ ነብሩ ሜዳውን ዘልቆ አንድ ትልቅ ዛፍ ላይ እንደወጣ ትዝ ይላታል። ሁልጊዜ ወደዚህ ስትመጣ የሚያጋጥማት ነብር ነው። ቀና ብላ ወደ ዛፉ አየች። ማንም የለም። በገነት ውስጥ በተፈለገው አቅጣጫ ያለምንም ችግር መመላለስ እንደምትችል ታውቃለች። የሎስ ተሳፍራ መብረር፣ በድብ፣ በጅብ፣ በአንበሶች፣ በአውራሪስ፣ በጎሽ ጀርባ ላይ መጋለብ። እያንባቀቀች ከተቀመጠችበት ለመነሳት ስትሞክር አልሆነላትም። እግሮቿን ቁርጥማት እንደያዛቸው ታወቃት። ገላዋን የሸፈነው ጸጉር በጤዛ ረጥቧል። በዚህ አይነት ፀሐያማና ሞቃት ወር፣ ያውም ሙሉ ጨረቃ በወጣችበት ሌሊት ብርድ ለምን ደጋግሞ እንደሚመታት ግራ የሚያጋባ ሐሳብ ውስጥ ከቷታል። ሁልጊዜ ባልታወቀ ምክንያት ጨፌ ጨፌውን እየመረጠች ማደሪያ መምረጧ እንደሆነ ፈጥና አልተረዳችም። የሆነ እንስሳ ጀርባ ላይ ተቀምጣ ወደ ሙቅ ውሃው ኩሬ ለመሄድ ሊረዷት የሚችሉትን እንስሳት ስም ጠራች። እየደረሰላት አልነበረም። እንስሶቹ አንዳንዴ ትዕዛዟን የመቀበል ግዴታ ቢኖርባቸው እንኳን ባልተረጋገጠ ምክንያት ወይ አይሰሙም፣ ወይ እዚህ አካባቢ የሉም፣ ወይም ጥልቅ እንቅልፍ ውስጥ ናቸው፣ ወይ በሚስጥር እግዜር እንዳይታዘዟቸው ነግሯቸው ይሆናል። ማን ያውቃል የዚያን የረቂቅ ጌታ ሥራ። ብቸግራት አዳምን ጠራችው። ጉሮሯ እስኪቆስል እስኪደክማት በጩኸት ጠራችው። ምናልባት አዳም ፀሐይ ለመሞቅ የጊዮንን ወንዝ ተሻግሮ በምዕራብ በኩል ወደ ጻና ሐይቅ ሄዶ ይሆናል። የዚህ ሱስ አለበት። የትም ይዋል የትም ይደር፣ ሁልጊዜ በመጀመሪያ ከሔዋን ጋር የተያዩበት ስፍራ ሄዶ በሆዱ ሳር ላይ ተኝቶ ቁርሱን አውጥ እየበላ ፀሐይ ይሞቃል። በሆዱ ተንከባሉ ካልጠፋ መብል በባዶ ሆዱ በጠዋት አውጥ እየለቀመ ይበላል። ጨዋታ ሲያሰኘው ኮፍያ የመሰለ ቅርፊት የጫነ ግዙፍ ቀንድ አውጣ ፈልጎ አግኝቶ ከሱ ጋር ጎን ለጎን ሆኖ ሜዳ ለሜዳ ሲንከራተት ይውላል። ጓደኛው ሔዋን አበላሉን ይሁን አጨዋወቱን አትወደውም። የሚስማሙበት ጠዋት ቢኖር ጥሬ የጣውስ እንቁላል በልተው በፀጉራቸው ውስጥ የሚተራመሱትን የሚጎዱ ወይ የማይጎዱ ተባዮች እየለቀሙ ፀሐይ አብረው ሲሞቁ ነው። ሔዋን በቀስታ ቆመችና በብርድ የተቆራመተ አንድ እግሯን ለማሟሟቅ አራገፈች። ለማራገፍ ሞከረች። አንድ እግር እንኳን ለማራገፍ ራሱ የሚራገፈው እግር መጠነኛ የጤነኝነት ደረጃ ውስጥ መሆን አለበት። መሬት ላይ ተመልሳ ተቀምጣ ለአጭር ጊዜ ገላዋ ላይ የተኛውን ፀጉሯን የበሰበሰውን ጤዛ መጥረግና
እግሮቿን ማሻሸት ጀመረች። በሰማይ የሚበሩት ትናንሽ ወፎች ናቸው። ሲነጋ ሁልጊዜም እንዲህ ነው። እንደዚህ ጎህ ሲቀድ የሚታዩት በራሪዎች ውብ ይሁኑ እንጂ መጠናቸው ትንሽ ነው። ታዲያ አዳም ወዳለበት ተሸክሞ የሚወስዳት ፍጡር ፍለጋ ሰማዩን ለእርዳታ ብትማትር የሚረባ ትልቅ ወፍ አላገኘችም። ገላዋን የሸፈነው በእርጥበት የተንጀላጀለው ጸጉር እንዲህ በቀላሉ የሚደርቅ አልመሰላትም። በተለይ ከብብቶቿና ከእግሮቿ መሃል እንደ ጅራት የወረደውን ፀሐማ ደጋግማ አልባውና ልጋው ቅዝቃዜውንና እርጥበቱን አልተውም። እንዲሆና ማርፈዷ ነው። ዙሪያዋን ግን ሜዳው ላይ ተኝቶ የነበረው አመዳይ እየለቀቀ ልግልግ አረንጓዴ ሳሮች እየታዩ ነው። ጋንጩር ታላቅነት ከታዛዥነት እንደማይበቅል ቀድሞ በማወቁ ነው ከጽህረ አረያም በመብረቅ ተመቶ የወደቀው። በሚረባ መሳሪያ አይደለም፣ በመብረቅ ብርሃን መፍራቱ መታወቁ ነው ያስጠቃው። የውስጥ አዋቂ ነገር የሚያምንበት ነገር ግን በተፈለገው አቅጣጫ እሱ ከእግዜር አለማነሱን ነው። ነፋሳትን ያዛል፣ ውሃትን ያዛል። እሳት መኖሪያ ቤቱ ነው። በዚህ ምድር ላይ ሊጓዝ የማይችልበት ቦታ የለም። እንዲህም በመሆኑ ነው በምቀኝነት ተገፍቶ የወጣው። በዚህ ስልት መዋረዱ ብቻ ሳይሆን ይባስ ብሎ እግዜር ከሁሉ ሥራው የሚኮራባቸው አንድ ወንድና አንዲት ሴት ፍጡራንን በአምሳሉ ሰርቶ እዚህ የደን ጓዳ መደበቁና ከሱ ቁጥጥር ውጭ እንዲሆኑ ማድረጉ ሰይጣንን ያበሽቀዋል። ሰይጣን ጠላቱ እግዚአብሔር ፍጹም ዓለም ፈጥሮ እንደማያውቅ ከረጅም ጊዜ የኑሮ ልምዱ ይረዳል። እነዚህም ሰው የተባሉ ፍጡራን ፍጹም አለመሆናቸው ከሌሎች መላእክት የበለጠ ይገባዋል። ሲጀመር የእግዜር ጓደኛው አገልጋዩና አማካሪው አልነበር? የጓዳ አዋቂው ነው። እግዜር እኒህ አዳምና ሔዋንን የማይጎልበት አትክልት ቦታ ውስጥ አስቀምጦ ጥያቄ የማይጠይቁ የማያጉረመርሙ ተቃራኒ ጎን የሌላቸውና የማይጋጭባቸው እንስሳት አስተኒዎች ፈጥሮ ፍጹም የሚታዘዝለት ዓለም አቀናብሮ ከልሏል። ይሄ ፍርሃት ነው። ሰይጣን ከቀድሞ ልምዱ እግዜር የረቀቀ ፈሪ እንደሆነ ያውቃል። ሰይጣንን ያስጨነቀው የእግዚአብሔር ፈሪ መሆንና ስልጣን መውደድ ሳይሆን የእግዚአብሔር ቀንደኛ ፍጡራን የተባሉት ሁለት ሰዎች ጉዳይ ነው። በሱ ግምት እነዚህ ፍጡራን እግዜር በጨካኝነቱ የደበቀባቸውን የሚጣፍጥ ብዙ እውነት የማየት ዕድል አላገኙም። ላሉባልታውማ ፍጹም ሆነውን የተፈጠሩት ከገነት ውጪ ባለው ዓለም ላይ ያሉ ኔፊልሞችና የሰው ልጆች እንደሚያወሩት የጊዮን ወንዝ መነሻ ላይ ሁለት በደስታ የሚኖሩ ፍጡራን እንዳሉ ነው። ተረቱ እንደዚያ ነው። እግዜር ያሰራጨው አሉባልታ የሚለው ይህን ነው። ሰይጣን ማንኛውንም አይነት ተረት ሲሰማ ተረቷ ከየት እንደሆነች የማን እንደሆነች ብዙም ሳይጨነቅ በቀላሉ ያውቃል። ሲጀመር እግዜር ሰማይና ምድርን በቃሉ በሰይጣን አባባል በወሬ ሲፈጥር እዛ ቀዝቃዛ ጨለማ ውስጥ ለሳምንታት የኪሩቤልን ዕጣን እያሸተተ አብሮት ሲንሰፈሰፍ አልነበር? ሰይጣን አቋርጦ በመጣው ሁለት ሰፊ አገር ላይ የሚነገረው ምድርና ሰማይን በገነባ አምላክ ምስል ሁለት ሰዎች መሰራታቸው ነው። እነዚህም ሁለት ፍጡራን ከስተት የተገለሉ በደስታ የሚኖሩ ታዛዦች መሆናቸው የሰይጣንን አንጀት አቃጥሎታል። እግዜር በምድር ላይ ስልጣኑ ገና ያልጠፋ መሆኑን ወደፊት ይሄን ችሎታውን እንደ ምሳሌ እየጠቀሰ
ጉራ የሚነፋበት ድርጊቱ ይሆናል። እግዚአብሔር ግን ማዘዝና ጌታ መሆን ቢወድም ተመርጦ እንዲወደድ ይፈልጋል። ለፈጠራቸው ሰዎች ምርጫ ሊሰጣቸው ይፈልጋል። ለተመልካች አምባገነን ቢመስልም የሚሰጠው ነጻነት ውስጥ የመምረጥ ፈተና መደባለቅ ይወዳል። ሰይጣን በራሱ አይቶታል። ይሄ ድክመት አለበት። መግዛት ብቻ ሳይሆን አስጨንቆ የመግዛት ድክመት አለበት። በዚህ በተወሳሰበች ምድር ላይ እንደ መምረጥ አስቸጋሪ ነገር አለ? ሰይጣን በዚች በመልአክ በምትጠበቅ የአትክልት ቦታ በርግጥ የሱን መልአክቶች ፈርቷቸው አያውቅም። የበለስ ዛፍ የምትባል ተክል እንዳለች ሰምቷል። እነዚያ ምስኪን ፍጡሮችም ከዚች ዛፍ የሚበቅለውን ፍሬ ማየት እንጂ መብላት እንደማይፈቀድላቸው አረጋግጧል። ሁሉን ነገር ሰጥቶ የዚህችን አንድ ዛፍ ፍሬ መከልከል ምን ይባላል? የሰይጣን የመጀመሪያ ጥያቄ ይቺ ነበረች። ለምን? ደብቆ ከፈጠራቸው በኋላ ስለ ዛፏ መኖር ሰዎቹ ካልተናገሩ ወሬውን ማን ወደ ውጭ አወጣው? መቼም ዓይን ከሌለ የሚታይ ነገር አይሰራም። ሆድ ከሌለ የሚበላ ነገር አይፈጠርም። ስለዚህ ሰይጣን በዚህ ፍጹም በሆነች ገነት ውስጥ አንድ የጎደለ ነገር እንዳለ ገባው። የጎደለውን ነገር ለማወቅ ጊዜ አልወሰደበትም። እግዚር ፍጡሮች በእኔ አምሳል የተቀናበሩ ፍጹም ናቸው ብሎ ጉራ ቢነፋም ነጭ ወሬ እንጂ ፍጹም እንዳልሆኑ ከበለስ ዛፍ እዚያች ገነት ውስጥ መተከል በቂ ግንዛቤ ማግኘት ችሏል። ሰይጣንን ብልህ ያደረገውና በሰማይ ቤት ያስጠላው ከቃል ይልቅ ድርጊት፣ የድርጊት ያለህ ማለቱ ነው። በቀላል አማርኛ ሆድ ሰርቶ የሚበላ ፍሬ አበጅቶ እነዚህን ጎን ለጎን አድርጎ አትብሉ ማለት ያ ፈተና ነው። ወሬውስ በራሱ በአምላክ የተበተነው በተዘዋዋሪ እነዚህን ሰዎች የሚፈትን ከይሲ ፍለጋ ሊሆን አይችልም? ሰይጣን በውስጠ ወይራ የተጋበዘ መሰለው። ታዲያ ካልሆነ ሰዎቹን እንደፈጠራቸውና እዛው እንደዘጋባቸው በሰላም አይቀመጡም? የሚያምር ፍሬ አስቀምጦ አትብሉ ብሎ ማለት እንደ ፈተና ነው። ታዲያ እነዚህን የፈረደባቸውን ሁለት ሰዎች እግዚር ምን ሊፈትን ነው? ያቺ ዛር። ኦ አስቴር፣ ኦ ዛር፣ ኦ ሶፊያ፣ ውብ ሶፊያ፣ ተጓዥ ሂያጅ፣ ሰጤ ዛር ሶፊያ። ሰይጣንን እስካሁን የሚያበሽቀው እሷን ማጣቱ ነው። ለአዳም ከሔዋን በፊት መጀመሪያ ለሚስትነት ወይም ለደባልነት የተመደበችለት ሴት ዛሯ ሶፊያ ነበረች። የገነትን እድሞ የረበሸች፣ የሰበረች፣ ሰይጣን እንኳን ቢፈልግ ዳግመኛ በመብረቅ መጠለዙን ፈራ እንጂ እሷ ዛሬ ብትኖር በረጅም ጸጉሯ ውስጥ ወይ ገላዋ ላይ ባለ የተገኘ ቀዳዳ ተደብቆ መግባት ይችል ነበር። ለጉጉት፣ ለወሬ ጉጉት። ገነት አምሮ አይደለም። አውሬ፣ ፍራፍሬ፣ ጥራጥሬ፣ ቅጠላ ቅጠልና ውሃ ፈሰሰበትና አንድ ቦታ ለሰይጣን ልዩ አይሆንም። ልዩ የሆነበት መታጠሩ ነው። የገነት የአትክልት ቦታ በአራት አቅጣጫ በመላእክት መጠበቋ ነው ያጓጓው። ታች ከሐይቁ የደቡብ ጫፍ ከሚፈሰው የጢስ ፏፏቴ ላይ ሲሻው ጢስ መስሎ፣ ሲያሻው ቀስተ ደመና መስሎ፣ ሲያሻው በውሃ የታጠበ አለት መስሎ፣ የብርሃን ሰይፉን ሲፈልግ ሰውሮ፣ ሲፈልግ በገሃድ እያን ተገተገ የሚጠብቅ መልአክ አለ። ሰይጣን ከሩቅ ሆኖ እያየ ይሄ ሁሉ የጥበቃ ጉድ እሱን ለማራቅ እንደሆነ ይገባዋል። እዛ የቆመውን መልአክ ሰይጣን ድሮ ያውቀዋል። ጽርሐ አርያም ለእግዚአብሔር ዙፋን አዳልቶ በሱም ቦታ ተተክቶ ለመሾም ሲዋጋ
የፍልሚያ ጥበቡ ያስቸግረው ነበር። ክንፉን ተመቶ ወደ ምድር ከመውደቁ በፊት ቆስሎ ሲንፏቀቅ ግን ሰይጣን የዚህና መሰሎቹ መላእክት ጆሮች እስኪደነቁሩ ትኩር አድርጎ እያየው ባሪያ ብሎ ጮሆበታል። ይሄ መልአክ ይችን ስድብ ይረሳል? ቢረሳ እንዲህ እንቅልፋቶ እየተሰወረና እየተከሰተ ለምን ይጠብቃል? እድሜ ልኩን የእርሻ ቦታ ለመጠበቅ የማለ ከባሪያ ሌላ ምን ሊባል ነው? አልረሳም። ሶፊያ አዳምን ጠዋት እንደተኛ ትታው ከገነት ወጥታ ዞራ ዞራ ትመለስ ነበር። በኋላ በኋላ አላባራ ያላትን የወሲብ ፍላጎቷን ራሷ ቦርቡራን ያገኘችው። ከሰይጣን ጋር ምድር ውላ ከኒፊሊሞች ጋር ተዳርታ ተዳክማና ዝላ አጠገቡ መታ ስትወድቅ በመገረም ያያታል። አዳም አልገባውም። አዳም የማይወደው ድምጿን ነበር። ድምጿ የቆቅ ነበር። በኩባክኛዋ መሃል በረአይትና በሰው ልጆች ቋንቋ የተበከለ ግዕዟን ስትናገር አዳም እተኛበት ይሰቀጥጠዋል። ነውዝ ባሰረው አፉም የኔ መቤት ምን ነው ቋንቋሽን ባታበለሻሽው? አልገባኝም እኮ ልተኛበት። ስተኛ ካየሽኝ ሌላ ቦታ ሄደሽ ተኚ። እሺ እሺ የኔ መቤት። ድምጿን ስለማይወደው ማውራቷን ችላ ቢላትም እተጋደመበትም ንጭንጯን ያዳምጣል። ትናገራለች እንደ ኩባክ። ምነ እኔ ስመጣ ነው እንቅልፍ የሚይዝህ? ደካማ ወንድነት ይሄ ነው? ለምን ከዚህ ወጣ አትልም? ሚስቶኛ አታውሪኝ ይለኛል? ከማን ጋር ላውራ? ጉድ ሲያረፍድ ይመጣል። አዳም ተዝናንቶ ለመተኛት ይጥራል። እንዲነቃም በየቦታው ስላጋጠሟት ወነዳደት የዓለም አፈር በዝርዝር ልታወራው ትሻለች። አዳም ጅሉ በትክክል ጅልነቱ እንኳን ሳይሆን ወሲብ ምን እንደሆነ በጥልቅ አለማወቁ ነው። የት ጠፋሽ ብሎ ሲጠይቃት ጠልቆ ሊረዳው በማይችል ኩርማን ቅኔ ወጣ ብዬ ያለምን አየው ትለዋለች። አዳም የነገሩን ክብደት የተረዳው እጅግ ከርሞ ነው። በሁለት ሰዎችና ቁጥራቸውንና ዝርያቸውን በሚያውቋቸው ራሱ ስም ባወጣላቸው መልካም እንስሳት ተሞልታ የነበረችው ገነት ከወገባቸው በላይ ሰው፣ ከወገባቸው በታች ፈረስ፣ ቀንድ ያላቸው ሰዎች፣ ጅራት ያላቸው ሴቶች፣ የሰው ጸጉር ያላቸው ዋኖሶች፣ የሰው እግር ያላቸው አሞሮች፣ የእንቁራሪት ቆዳ ያላቸው ሰብአዊ እንስሳቶች ይመላለሱበት ጀመር። የእግዜር ችሎታውና ድክመቱ ትዕግስቱ ነው። ትዕግስት ያበዛል። ሳያውቅ ቀርቶ ሳይሆን ብቻ ያበዛል። ሶፊያ ስትሳሳት በዝምታ እያየ ስህተቷን ይቆጥራል። ወይም ምናልባት እንደሚወራለት ያህል ወደፊት የሚመጣውን ነገር አያውቅም። ገማች ነው። የፈጠረው ፍጡር ወደፊት ምን እንደሚመስል ወይም ወደ ምን ማን እንደሚለወጥ አጥርቶ መገመት አይችልም። በሰማይና በምድር የሚወራለት አሉባልታ ግን ዛሬንና ነገን ይፈጥራል እየተባለ ነው። ሰይጣን እግዜር ስለ ወደፊቱ የሚያውቀው ነገር አንድ በጣም ብልህ የሆነ ሰው ከሚያውቀው የተለየ እንዳልሆነ ይጠረጥራል። አብሮት ኖሮ አይቶታል። ለምን ስለ ሰይጣን ስለ ራሱ መሸፈት ቀድሞ አልተረዳም? ወይስ ደም የማፍሰስ ፍላጎት ካልፋው አድሮበት ነው? ትዝ ይለዋል ሰይጣን በመጀመሪያው የአመዝ ጦርነት ዕለት ከሰባተኛው ሰማይ ወደ ምድር የመላእክት ደም እንደ ዝናብ ለአርባ ቀናት እንደወረደ። እዚህ ያስደርስ ነበር? ቢሳሳት ድክመቱን አውቄ ያደረግኩት ነው ብሎ ለማውራት መፈለጉ ካልሆነ ለሌላ ለምን ተአምር ነው? ይህም ይሆንለታል። አዳምን ልታጫውተው የተፈጠረችለት ሶፊያ ሰላም የምትነሳው ብቻ ሳትሆን ገነት ውስጥ ያሉትን ፍጡራን አሃዝ ወደ ሰማይ ያነሳች ሆነች። ገነት በሚያስፈራሩ አይነት ፍጡራን እየተሞላች ስለሄደች
አዳም ራሱ በመሽት መመላለስ ፈራ። ቢሰላችና ቢማረር ደግሞ ለእግዚአብሔር አቤቱታውን አቀረበ፣ ጮኸ። ግን የሰው ልጆች አባታችን ነውና ክብረው በሚል ጮኸ ይሉታል እንጂ ትክክሉ ቋንቋ እንኳን ማቃጠር ነው። ለማያውቃቸውና ላልወለዳቸው እግዚአብሔርም ላልመደበለት ፍጡራን የዲቃላ መንቀፍ የተጀመረው ከዚያን ዘመን ሳይሆን ይቀራል። እንጀራ አባት ሆኖ ማገልገል የሚወድ ማን ነው? አዳም እንደ ፈጣሪው ትዕግስት ስላለው ብቻ የሶፊያን ረባሽ ሴሰኝነት ችሎ ቆየ። እስከ ዛሬ ብትኖር ኖሮ ገነትን ከነ ዲቃላ ልጆቿ ለመውረስ ብዙ ጊዜ ይወስድባት እንዳልነበር ሰይጣን ያውቃል። ቢያንስ ገነትን ከውጪ ባይቻል ከውስጥ በሶፊያ የሴሰኝነት ባህሪ ተከልሎ በመግባት አዳም የማይወዳቸውን ፍጡራን ቁጥር በማብዛት ከገነት ጌትነቱ ተማሮ እንዲወጣ ማድረግ ይቻል ነበር። ይሄ የመጀመሪያው ዴሞግራፊክ ሳይንስ ሳይሆን ይቀር ነበር? አስመርሮ በሴረኞችና በደደቦች የሐዝ ብልጫ መልካሞችን አርፈው ከተቀመጡበት ማባረር። እግዚአብሔር አንድ ሳንኩ ትዕግስተኛ መሆኑ ሲሆን፣ ትልቁ ብልሃቱ ደግሞ ትዕግስቱ መቼ እንደሚያልቅ ግልጽ አለማድረጉ ነው። ከዕለታት አንድ ቀን ሶፊያ ከኔ ፊልሞች ጋር ስትዳራ ውላ ወደ ገነት ስትመለስ መልአኩ እንዳትገባ ከለከላት። የእግዜር ንጹህ እርሻ የባለጌዎች ማረፊያ አይደለም አላት። ከገነት ምስራቅ ደጃፍ የአባይ ፏፏቴ ስር ተቀምጣ የለቅሶ ቲያጥሮን ስትሰራ የወለደቻቸው ልጆች ሁሉ በእሳትና በመብረቅ እየተገረፉ የቻሉበት በሰማይ እየበረሩ ያልቻሉበት በምድር እየተንኳተቱና እየሮጡ ከገነት እንዲወጡ ተደረገ። የሚገርመውና የሚያሳዝነው ሶፊያን በየቦታው ከተወዳጇት አንድ ፍጡር እንኳን አላገኘችም። ሲጀመር ዓላማቸው ገነትን ማፍረስ እንጂ የሶፊያ ውበት ማርኳቸው አልነበረም። ከሶፊያ የበለጡ ውብ እንስቶች እነሱ ጋር እንደ አሸዋ ነበሩ። በተጨማሪም እግዚአብሔር ትዕግስቱ አልቆ ቁጣ ከጀመረው የት እንደሚያባራ ስለማያውቁ ሁሉ ፈሩ። የተንኮላቸው ስር ገብቶት ግን እግዚአብሔር ትንሽ ቅጣት እንኳን በላያቸው አለመሰንዘሩ ብዙውን በፍርሃት ደስታ አንቀጥቅጧል። የሥራ ውጤታቸውና ኃይላቸው ምድር ላይ ከሚታይ ታላላቆች የተለየ እግዚአብሔርን የተምታታበት ገጸ ባህሪ የሚያደርገው ይሄ ነው። እግዚአብሔር አዳምን ይወደዋል፣ ከማንም ይወደዋል። እንደሚባለው ከምርጥ አፈር የገነባው እሱን ነው። በጠባዩ የተረጋጋና ትዕዛዝ ተከታይ በመሆኑ የፈለገውን ያገኛል። ታዲያ ሶፊያና ልጆቿን ከገነት አሳዶ ካስወጣ በኋላ አዳም በሰላም እንደተኛ ከትንሽ ጎን አጥንቱ በቀላል ቀዶ ጥገና ያማረች የእሱን ትዕዛዝ የምትሰማ ፍላጎቱን የምትከተል ሌላ ሴት ጓደኛ ሄዋን የተባለች ሰራለት። መፍጠር የትም ዓለም ላይ ፍጹም ሆኖ አያውቅም። ዛሬ ፍጹም የሆነ ነገ ፍጹም አይሆንም። አንድ ፍጡር በራሱ አምሳል ከፈጠረና ይቺ አምሳሉ ደግሞ በተልከሰከሰ ሴሰኝነት ልታሳብደው ከደረሰች ሁለት ነገር ሊኖር ነው። ሲጀመር አፈጣጠሩም ፍጹም አልነበረም። ሁለት ፈጣሪው አሁን በፈጠረበት ሰዓትና ደቂቃ ፍጹም ነገር ቢያደርግም ወደፊት ስለሚመጣው ለውጥ ገና ያልተረዳቸው ነገሮች እንዳሉ ያሳያል። ሰማይ ቤት በወንዶች የተሞላ ነው። እግዚአብሔር ስለ ወንዶች ያውቃል። ለአዳም ሴት ሲሰራለት ግን ጸባዩዋ ምን መሆን እንደሚችል መገመት አልቻለም። ሰላሰላ የሚያሰኝ የደሟን ትኩሳት ቀንሶባታል። ውበቷን ቀንሶባታል። የአካሏን ቅርጽ አበላሽቶባታል። ገነትን ሰብራ ብትወጣም የሚነካት የወንድ ፍጡር አይኖርም። ታዲያ አገዶ ሸፋፋ ጸጉራምና የማትማርክ መርገም በራሱ በአዳም ሄዋን ተብላ የተሰየመች ሴት ገነት ማህል ማምጣቱ ሳይሆን ሰይጣንን የገረመው ከ
ከዚህም ጋር አብሮ የውቀት ዛፍ የተባለች ተክል ከዛፎች ሁሉ የምታምር ዛፍ ከፍሬዎች ሁሉ የምታምር ፍሬ የምታበቅል ሁለቱንም ሰዎች መፈተኛ ሆና የዛኑ ዕለት እዚያ አትክልት ስፍራ ውስጥ መተከሏ ነው።